አምላኬ ሆይ የሁሉ ምንጭ የማይነጥፈው የሀብትና የሰላም ባለቤት አንተ ነህ። ዛሬን አዲስ ቀን አድርገህ ስለሰጠኸኝ ከኔ መከራንና ጥረትን አርቀህ በርህራሄ ስለጎበኘኸኝ ከልብ አመሰግንሃለሁ። በህይወቴ ላይ ስለምታፈሰው ያልተገደበ በረከት፣ ስለምትከፍትልኝ የሰማይ መስኮቶችና ስለምታሳየኝ ታላላቅ ተአምራት ስምህ ለዘላለም የተመሰገነ ይሁን። እኔ የተፈጠርኩት በምድር ላይ እንድበለጽግ እንድከብርና ያንተን ታላቅነት በህይወቴ እንድመሰክር ነው። በውስጤ ያስቀመጥከው ዕውቀት፣ ጥበብና ችሎታ ዛሬ በታላቅ ኃይል መስራት ጀምሯል። አእምሮዬ አዳዲስ የሀብት መንገዶችን፣ ታላላቅ የንግድ ስትራቴጂዎችና ገንዘብ የሚያበዙ የፈጠራ ሐሳቦችን በማመንጨት ረገድ የተሳካ ነው። እኔ የሀብት ማግኔት ነኝ። ገንዘብ፣ ስኬት፣ ክብርና መልካም ዕድሎች በየአቅጣጫው ወደ እኔ ተማሉ። ካሰብኩት በላይ ከገመትኩት በላይ የሆኑ የገንዘብ በሮች በፊቴ በሰፊው ተከፍተዋል። ካለፈው ስህተት፣ ከዕዳና ከጭንቀት አስተሳሰብ ሙሉ በሙሉ ነፃ ወጥቻለሁ። አሁን ህይወቴ በገንዘብ ነፃነት፣ በብልጽግናና በደስታ ተሞልቷል። የምነካው እያንዳንዱ ሥራ ይባረካል። የምጀምረው እያንዳንዱ ንግድ ያተርፋል። የምዘራው እያንዳንዱ ዘር 100 እጥፍ ሆኖ ያፈራል። ገንዘብ ወደ እኔ የሚመጣው በቀላል መንገድ፣ በደስታና በክብር ነው። እኔ ደግሞ ያንን ገንዘብ በጥበብ በአግባቡና በትህትና የማስተዳደር ሙሉ ብቃት አለኝ። አምላኬ ሆይ እኔን የሀብትና የደስታ ምንጭ ስላረከኝ አመሰግንሃለሁ። እኔ የተትረፈረፈ ህይወት የምኖር ብቻ ሳልሆን ለሌሎች ወገኖቼ፣ ለተቸገሩትና ለቤተሰቦቼ የሚተርፍ ትልቅ በረከት ነኝ። የሰጠኸኝ ሀብት በህይወቴ ላይ ፍቅርን፣ ሰላምን፣ ጤናንና መረጋጋት ይዞልኝ መጥቷል። ልዑል አምላኬ ሆይ የሰማይና የምድር በረከቶች ሁሉ ያንተ ናቸው። እኔንም የዚህ ታላቅ የተትረፈረፈ ዓለም ወራሽ ስላረከኝ ከልብ አመሰግንሃለሁ። ዛሬ አእምሮዬን ካለፈው የድህነት የፍርሃትና የውድቀት ትውስታዎች ሁሉ አጠፋህልኝ። በምትኩ በሰፊው የማሰብ የመበልጸግና ታላቅ የመሆን አዲስ መንፈስ በውስጤ ስለዘራህ አመሰግንሃለሁ። እኔ የጥበብና የብልሃት ማዕከል ነኝ። ፈጣሪ ገንዘብን እንዴት ማግኘት ብቻ ሳይሆን እንዴት በጥበብ መያዝ፣ ማሳደግና ማባዛት እንደምችል መለኮታዊ ዕውቀት ሰጥቶኛል። የማደርጋቸው ኢንቨስትመንቶች ሁሉ ስኬታማ ናቸው። የምወስናቸው የገንዘብ ውሳኔዎች ሁሉ ወደ ላቀ ትርፍና መረጋጋት ይመሩኛል። የገንዘብ ፍሰቴ በአንድ መንገድ ብቻ የተገደበ አይደለም። ከማስበውና ካልገመትኩት አቅጣጫ ሁሉ በርካታ የገቢ ምንጮች ወደ እኔ እየፈሰሱ ነው። አምላኬ ሆይ ለትውልድ የሚተርፍ ሀብትና ቅርስ እንድገነባ ኃይልና ጤና ስለሰጠኸኝ አመሰግንሃለሁ። እኔ ዛሬ የምሰራው ስራና የሚቆጥበው ሀብት ለኔ ብቻ ሳይሆን ለልጆቼና ለልጅ ልጆቼ የሚተርፍ የቤተሰቤን ታሪክ ሙሉ በሙሉ የሚቀይር ታላቅ መሰረት ነው። በእኔ ትውልድ ላይ የነበረው የችግርና የእጥረት ሰንሰለት ዛሬ ተበጣጥሷል። በእሱ ፈንታ የብልጽግናና የነጻነት ታሪክ ተጀምሯል። መልካም ዕድልና ስኬት ላይ ሆነው ይከተሉኛል። በሄድኩበት ስፍራ ሁሉ ባለስልጣናት፣ ባለሀብቶችና ታላላቅ ሰዎች በደስታ ይቀበሉኛል። በሩቅ ያሉ አጋጣሚዎች ወደ እኔ ይቀርባሉ። የተዘጉ በሮች በታላቅ ተአምር ይከፈታሉ። እኔ ከችግር በላይ ነኝ። እኔ ከዕዳ በላይ ነኝ። እኔ የነጻነት ሰው ነኝ። ጌታዬ ሆይ ይህን ሁሉ ሀብትና ክብር ስትሰጠኝ አብረ ሰላምን፣ ፍቅርህንና ፍጹም ጤናን ስላደልከኝ ምስጋናዬ ወሰን የለውም። ሀብቴ የኩራቴ ሳይሆን የደግነት፣ የጭካኔ ሳይሆን የቸርነት ምንጭ ነው። የምቀበለውን እያንዳንዱን ሳንቲም ሌሎችን ለመርዳት፣ ዓለምን የተሻለች ለማድረግና ያንተን መልካምነት ለመመስከር እጠቀምበታለሁ። እጄ ሁልጊዜ ሰጪ እንጂ ተቀባይ አይሆንም። ሕይወቴ ሁልጊዜ የተትረፈረፈ እንጂ የጎደለው አይሆንም። አምላኬ ሆይ እውነተኛውን የሀብትና የውስጥ ሰላም ቁልፍ ስላደልከኝ ክብርና ምስጋና ላንተ ይሁን። እኔ ባለ ሀብት ነኝ። እኔ ባለ ጥበብ ነኝ። እኔ የተባረኩ ነኝ። ፈጣሪ ሆይ እጄን በበረከት ስለሞላኸው፣ ሕይወቴን በወርቅና በብር ስላደመከው፣ ሁልጊዜም ከጎኔ ሆነ ስለምታሳድገኝ ስምህ የተባረከ ይሁን። እኔ ባለ ሀብት ነኝ። እኔ ፍጹም ስኬታማ ነኝ።
እኔ በአምላኬ ዘንድ እጅግ የተወደድኩና የተባረክኩ ነኝ። አሜን።